የሚዲያችን የአውሎ ሚዲያ ጋዜጠኛ በቃሉ አላምረው ከስር ተፈቷል። የኢትዮጵያ ሰራተኞችና ማህበራዊ ጉዳይ ሚኒስተር እንግሊዛዊው ዓለም አቀፍ አጥኚው ከስራ አግዷል። የአፍሪካ ህብረት ኢትዮጵያን ግጭት በሽምግልና እንዲፈታ ልዩ ልዑክ ሊልክ መሆኑን ማስተዋቋል። ተመልካቾቻችን ሌሎች ዝርዝር ዜናዎችን ይዘናል። ከዜናዎቹ ጋር ብራቻ ሀገር ተክለብራን ቆይታ አድርጋለሁ። አብራችሁን ቆዩ። ጋዜጠኛ በቃሉ አላምረው ከስር ተፈቷል። የሚዲያችን የአውሎ ሚዲያ ጋዜጠኛ በቃሉ አላምረው በ10,000 ብር ዋስ ትላንትና ማምሻውን ከስር ተለቋል። ባለፈው ማክሰኞ በዋስ እንዲለቀቅ ፍርድ ቤት ወስኖ የነበረ ቢሆንም ፖሊስ ይግባኝ ስለጠየቀበት በእስር እንዲቆይ እንደተደረገ ይታወሳል። ትላንት በነበረው የፍርድ ቤት ውሎ በዋስ እንዲለቀቅ ተወስኖ የነበረውን ውሳኔ በማጽደቅ ከስር ተፈቷል። የኢትዮጵያ ሰራተኞችና ማህበራዊ ጉዳይ ሚኒስትር እንግሊዛዊ ዓለም አቀፍ የክራይስ ግሩፕ ከፍተኛ አጥኚ ባለሙያ ዊልያም ዴቪሰን ከስራ አግዷል። ሚኒስቴር መስሪያ ቤቱ ትላንት ከሰዓት በጻፈው ደብዳቤ ነው እንግሊዛዊ የክራይስ ግሩፕ ባልደረባ በኢትዮጵያ እንዳይሰራ ሲል ያሳወቀው። የአፍሪካ ህብረት የኢትዮጵያ ግጭት በሽምግልና እንዲፈታ ልዩ ልዑክ ሊልክ መሆኑን አስታውቋል። የአፍሪካ ህብረት ሊቀመንበር ሲሪል ራማፎሳ የቀድሞ የላይቤሪያ ፕሬዚደንት አለን ጆንሰን ሰርሊፍን፣ የቀድሞ የደቡብ አፍሪካ ፕሬዚደንት ካጋልሞ ሞትላንቴና የቀድሞ ሞዛምቢክ ፕሬዚደንት ጃኩሞ ፒዛቾኑን በልዑክነት ለሽምግልና ወደ ኢትዮጵያ እንደሚያመሩ አስታውቋል። ሊቀመንበሩ ይህን ያስታወቁት ፕሬዚዳንት ሳህለወርቅ ዘውዴ ወደ ደቡብ አፍሪካ ሄደው በፌዴራል መንግስትና በትግራይ ክልላዊ መንግስት ያለውን የግጭት ሁኔታ ካስረዷቸው በኋላ ነው። ግጭቱ እንደሚያሳስባቸው የገለጹት ራማፎዛ የልዑካኑ በግጭቱ የተሳተፉት አካላት እንዲነጋገሩና ግጭቱ እንዲቆም እንዲሁም ወደ ግጭት ያመጡትን ጉዳዮች ላይ መፍትሄ ለማስቀመጥ ነው ብሏል። ግድያው አሁንም እንዳልቆመ በመተከል ዞን ድባጤ ወረዳ የተፈናቀሉ ነዋሪዎች ተናግሯል። በመተከል ዞን ከግድያ የተረፉ ዜጎች የፌዴራል ፖሊስ በጸጥታ ጉዳይ ላይ እንዳወያያቸው ተፈናቃዮች ገልጿል። በውይይቱም በግድያው ምክንያት ትተውት የመጡት ሀብት ንብረት እየተዘረፈ በመሆኑ ችግር ላይ መውደቃቸውና አሁንም የሰው ህይወት እየጠፋ መሆኑን ተናግሯል። ከነበሩበት ቀበሌ መፈናቀላቸውን፣ ቤት ንብረታቸው መውደሙን በውይይቱ እንዳነሱ ለአማራ ብዙሃን መገናኛ ድርጅት በስልክ ገልጿል። አሁን ላይ ችግር ላይ መውደቃቸው የተናገሩ ተፈናቃዮች የጸጥታ ጉዳይ መፍትሄ የሚያገኝ ከሆነ በጊዜው መጠለያ ቢሆን ወደ ቀያቸው ተመልሰው የመኖር ፍላጎት እንዳላቸውም ተናግሯል። የጥቃቱን አለመቆምና ለተፈናቃዮች የተደረገላቸው ያለውን ድጋፍ ለመጠየቅ ለቤንሻንጉል ጉሙዝ ክልል የሰላም ግንባታና ደህንነት ቢሮ እንዲሁም የምግብ ዋስትናና አደጋ መከላከል ጽህፈት ቤት የስራ ኃላፊዎች በተደጋጋሚ ስልክ ብደውልም ሊያነሱልኝ አልቻሉም ነው ያለው የአማራ ብዙሃን መገናኛ ድርጅት። ለምርጫ የአየር ጊዜና የጋዜጣ አምድ ድልድል የሴት አካል ጉዳተኞች እጩ ብዛት መስፈርት እንዲታይ የፖለቲካ ፓርቲዎች ጠይቋል። በስድስተኛው ሀገራዊ ምርጫ ለተወዳዳሪ የፖለቲካ ፓርቲዎች የአየር ጊዜና ጋዜጣ አምድ ድልድል የሴትና የአካል ጉዳተኞች እጩዎች ብዛት መስፈርት እንዲጤን የፖለቲካ ፓርቲዎች ጠይቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ለስድስተኛው ሀገራዊ ምርጫ የፖለቲካ ፓርቲዎችና የግል እጩ ተወዳዳሪዎች የመገናኛ ብዙሀን አጠቃቀምና ድልድል ረቂቅ መመሪያ ላይ ከመገናኛ ብዙሀን ከፖለቲካ ፓርቲዎች ጋር ትላንት ተወያይቷል። ረቂቅ መመሪያ ተወዳዳሪ የፖለቲካ ፓርቲዎች የምርጫ ውድድር ጠቅላላ የአየር ጊዜ ወይም የጋዜጣ አምድ የሚደለደልባቸው መርሆችን አስፍሯል። የህግ ባለሙያ አቶ ኒቆዲሞስ ጌታሁን የረቂቅ መመሪያውን ይዘት ድንጋጌና ተፈጻሚነት ለተሳታፊዎች አብራርተዋል። ተወዳዳሪ የፖለቲካ ፓርቲዎች ለህዝብ ተወካዮችና ለክልል ምክር ቤቶች ባቀረቧቸው የሴት እጩ ተወዳዳሪዎች ብዛት መሰረት ከጠቅላላው የአየር ጊዜና የጋዜጣ አምድ ውስጥ 20% እንደሚከፋፈሉ በረቂቅ መመሪያው ተቀምጧል። በአካል ጉዳተኞች እጩ ተወዳዳሪ ብዛት መሰረት ደግሞ ከጠቅላላ የሰዓት ድልድል 10% ፖለቲካ ፓርቲዎች እንደሚከፋፈሉም ተደንግጓል። በአየር ጊዜ ወይም የጋዜጣ አምድ ድልድል ቀመሩ መሰረት ሴቶችና አካል ጉዳተኞችን ለማሳተፍ አስቸኳይ ሁኔታዎችን ከግምት ሲያስገባ ባለመሆኑ ቦርዱ ሊያየው እንደሚገባ የፓርቲ አመራሮቹ ጠይቋል። የፖለቲካ ፓርቲዎችና የግል እጩ ተወዳዳሪዎች በስራ ላይ ባሉት በህዝብ ተወካዮችና በክልል ምክር ቤት አባላት መቀመጫ ብዛት 5% እንዲከፋፈሉ መደረጉ በጎ ቢሆንም በአተገባበሩ ላይ ግን መስራት እንደሚያስፈልግ ተነስቷል። የኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን ጉዳዮች አማካሪ ወይዘሪት ሶሊያና ሽመልስ የፖለቲካ ፓርቲዎች ያነሷቸውን ሀሳብ ረቂቅ መመሪያውን ለማዳበር እንደ ግብአት ይታያሉ ብሏል። የአየር ጊዜና የጋዜጣ አምድ ድልድል ቀመር ፓርቲዎች በሚያቀርቧቸው የሴትና የአካል ጉዳተኛ እጩዎች ብዛት መሰረት የተደረገው ተሳትፏቸው ለማበረታታት መሆኑን በሰዓቱ ተጠቅሷል። የሶማሊያ ውጭ ጉዳይ ሚኒስተር ከስራቸው ተባረሩ። ሶማሊያ ከኢትዮጵያ ወቅታዊ ጉዳይ ጋር እንደተያያዘ በተገመተ ምክንያት የውጭ ጉዳይ ሚኒስትሩን አባራለች። የሶማሊያ ጠቅላይ ሚኒስትር መሐመድ ሁሴን ሮቤል ናቸው የውጭ ጉዳይ ሚኒስትሩን አህመድ ኢሴ አዋድን ከስልጣን ያነሱት። ተባራሪ ሚኒስትር ሀገራቸው በኢትዮጵያ በተለይም በትግራይ ክልል ባለው ወቅታዊ ጉዳይ አቋም አልያዘች፣ መግለጫም አላወጣችም ሲል በጻፉ በሰዓታት ልዩነት ነው ከስልጣናቸው የተነሱት። የሀገሪቱ ውጭ ጉዳይ ሚኒስትር ለኢትዮጵያ አንድነት ድጋፍ እናደርጋለን ሲል መግለጫ ቢያወጣም ሚኒስትሩ አገሪቱ ይፋው መግለጫ አላወጣችም ሲል በትዊተር ገጻቸው መጻፋቸውን ለመባረራቸው ምክንያት መሆኑን የተገመተው ሚኒስትሩ ግን ሶማሊያ የጠቅላይ ሚኒስትር ዶክተር አብይ አህመድ
አስተዳደር ለህገ መንግስታዊ ማቀፎችና ያገሪቱ ለዓለምነት ማከበር ከመወሰዳቸው እርምጃዎች ጎን መሆኑን ያረጋግጣል። ተመልካቾቻችን የዛሬ የቅዳሜ አውሎ ማለዳ ዜናዎቻችን እየሰማችኋቸውን ይመስሉ ነበር። ከዜናዎቹ ጋር ብራችሁ ሀገር ተክለብራን ቆይታ አድርጋለሁ። ሰላም መልካም ቀን።